ዛሬ ፓርት ቱ ከሶስተኛ ጥያቄ እንጀምራለን። ሶስተኛ ጥያቄ ምንድን ነው የሚለው ራይት ኢች ኦፍ ዘ ፎሎዊንግ ራሽናል ኤክስፕሬሽን አስ ሳም ኦፍ ፓርሻል ፍራክሽን፣ በፓርሻል ፍራክሽን ጻፏቸው ነው የሚለው። ስለዚህ ከኤ ስንጀምር ኤ ላይ የተሰጠን 5x ፕላስ 6 ኢዝ ኢኳል ቱ ሶሪ ኦቨር ኤክስ ስኩዌር ማይነስ ፎር ነው የተሰጠን። ይሄ ዶኖሚኔተር ነው የምናየው ሁሌም ፓርሻል ፍራክሽን ስንሰራ። ስለዚህ ዶኖሚኔተሩ ኤክስ ማይነስ ፎር ነው። ፋክተራይዝ ስለሚሆን ፋክተራይዝ እናደርገዋለን። ይህ ማለት ከማጋ እኩል ነው 5x ፕላስ 6 ኦቨር ኤክስ ማይነስ 2 ታይምስ ኤክስ ፕላስ 2 ጋራ እኩል ነው። ኤክስ ፕላስ 2 ጋራ እኩል ነው ማለት ነው። ስለዚህ ይሄ ማለት ደግሞ በፓርሻል ፍራክሽን ስንሰራው እዚህ ጋር ዲኮምፖስ እና ለማድረግ ማለት ነው ኤክስ ማይነስ ቱ እና ኤክስ ፕላስ ቱ ነው ያለ። ስለዚህ ይሄ በአንደኛው ስቴፕ እንደሚሰራ ያስታውቃል ማለት ነው። በዚህ መሰረት ምን እናደርጋለን? ኤ ኦቨር ኤክስ ማይነስ ቱ ፕላስ ቢ ኦቨር ኤክስ ፕላስ ቱ ማለት ነው። ኤክስ ፕላስ ቱ ይሆናል ማለት ነው። ይሄ ማለት ምን ማለት ነው? ይሄኛው ቀጥታ እናወርደዋለን 5x ፕላስ 6 ፕላስ 6 ኦቨር ኤክስ ማይነስ 2 ታይምስ ኤክስ ፕላስ 2 ማለት ነው። ሶ ይሄንን ስንሰራ ይሄኛው ደግሞ ስንደምረው ምንድን ነው የሚሆነው? ይህንን ከዚህ በፊት እንዳልነው እንዴት ነው የምንደምረው? ኤ ታይምስ ራሽናል ኤክስፕሬሽንን ስንደምር ኤ ታይምስ ኤክስ ፕላስ ቱ ኤ ታይምስ ኤክስ ፕላስ ቱ ፕላስ ቢ ታይምስ ኤክስ ማይነስ ቱ ኤክስ ማይነስ ቱ ኦቨር ይሄኛው የጋራቸው ያው ኤክስ ማይነስ ቱ ታይምስ ኤክስ ፕላስ ቱ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ኤ ኤክስ ፕላስ ቱ ኤ ይሆናል ማለት ነው። ስንደምረው ወደ ታች ምን ይሆናል? ኤ ኤክስ ፕላስ ቱ ኤ ፕላስ ቢ ታይምስ ኤክስ ቢ ኤክስ ፕላስ ቱ ቢ ይሆናል ማለት ነው። ስለዚህ ይሄ እዚህ ጋር ኤኤክስ እና ቢኤክስ ስለሚመሳሰሉ ወደ አንድ ኮሌክት እናደርጋቸዋለን። ምን ይሆናል ማለት ነው? ኤኤክስ ኤክስ ፕላስ ቢኤክስ ማድረግ እንችላለን። እዚህ ጋር ደግሞ ቱ ኤ እና ማይነስ ቱ ቢ እዚህ ጋር አለ ተደብቆ ነው። እዚህ ጋር ያው ቢ ታይምስ ማይነስ ቱ ቢ ስለሆነ ማለት ነው። እዚህ ጋር ዜን አሁንም ፕላስ ቱ ኤ ፕላስ ቱ ኤ ማይነስ ቱ ቢ ማለት ነው። ቱ ቢ ኦቨር ይሄ ራሱ ኤክስ ማይነስ ቱ ኤክስ ማይነስ ቱ ታይምስ ኤክስ ፕላስ ቱ ይሆናል ማለት ነው። እንደዚህ እናደርጋለን። ዜን ይሄንን ቦት ሳይድ በስንት ማብዛት እንችላለን? በሁለቱም በኩል ኤክስ ማይነስ ቱ ታይምስ ኤክስ ፕላስ ቱ እናደርገዋለን። ሁለቱንም ስለምናበዛ ይሄ ይሄንን ያጠፋዋል። በዚህ በኩልም ስለምናበዛው ይሄም ይጠፋል። ስለዚህ መጨረሻ ላይ ምን ይቀረናል? 5x ፕላስ 6 ኢዝ ኢኳል ቱ እዚህ ጋር ኤኤክስ ቢኤክስ የጋራቸው ማን ነው? ኤክስን የጋራ ማውጣት እንችላለን። ስለዚህ ኤ ፕላስ ቢ ኤ ፕላስ ቢ ኢንቱ ኤክስ ይሆናል ማለት ነው። ፕላስ እዚህ ጋርም የጋራ ቱን ማውጣት እንችላለን። ቱ ኢንቱ ኤ ማይነስ ቢ ይቀረናል ማለት ነው። እዚህ ጋር ምንድን ነው ኮንስታንት እና ዲግሪው ፖሎኖሚያል ፋንክሽን ላይ ምን ብለናል? ፖሎኖሚያል ፋንክሽን እኩል ናቸው የምንለው ሁለት ፖሎኖሚያል ፋንክሽኖች እኩል ናቸው የምንለው ለምሳሌ እዚህ ጋር ኤክስ ስኩዌር ፕላስ ቱ ኢዝ ኢኳል ቱ ኤክስ ስኩዌር ፕላስ ቱ ብንባል ይሄ እኩል ነው። ሁለቱም
ዲግሪያቸው ሁለት ነው። እዚህ ጋር ያለው ኮፊሸንታቸው አንድ አንድ ነው። እዚህ ጋር ያለው ዲግሪ ስለ ያለው ኮፊሸንትም አንድ ነው። ኮንስታንቱ ስር ያለውም አንድ ነው። እንደገና እንደዚህ ብንባል እኩል ነው ልንል እንችላለን። ፕላስ ቱ ኢዝ ኢኳል ቱ ቱ ኤክስ ስኩዌር ፕላስ ቱ እኩል አይደሉም። ምክንያቱም እዚህ ጋር ዲግሪ ሁለት እዚህ ዲግሪ ሁለት አለ። ነገር ግን ኮፊሸንታቸው እዚህ ጋር አንድ ነው፣ እዚህ ሁለት ነው። ስለዚህ እኩል አይሆኑ ማለት ነው። በዚህ እንደዚህ ፖሊኖሚያል ፋንክሽን እኩል ነው የምንለው መቼ ነው ማለት ነው? ዲግሪያቸው አንደኛ ዲግሪያቸው እኩል ሲሆን ነው። ሁለተኛው ደግሞ እያንዳንዱ ዲግሪ ስር ያለው ኮፊሸንት እኩል ሲሆን ነው። ስለዚህ እዚህ ጋር ፋይቭ ኤክስ እና ኤ ፕላስ ቢ ኤክስ እኩል መሆን አለባቸው ማለት ነው። ይሄና ይሄ ስለዚህ ኤ ፕላስ ቢ ስንት መምጣት አለበት ማለት ነው? ፋይቭ ማለት ነው። ያው ዲግሪው ኤክስ ኤክስ እና ኤክስ ነው። ስለዚህ ዲግሪው ምንም ችግር የለበትም። ኮፊሸንቱ ስለዚህ ምን መሆን አለበት ማለት ነው? ኤ ፕላስ ቢ ምን መምጣት አለበት ማለት ነው? ኤ ፕላስ ቢ ኢዝ ኢኳል ቱ ፋይቭ መምጣት አለበት ማለት ነው። በሁለተኛ ደረጃ ስናይ እዚህ ጋር ስድስት ነው ይሄ ኮንስታንቱ ማለት ነው። እዚህ ጋር ሁለት ቱ ኢንቱ ኤ ማይነስ ቢ አለ ማለት ነው። ስለዚህ ይሄ ስድስት እንዲሆን ግዴታ ኤ ማይነስ ቢ ስንት መሆን አለበት? እቺ እዚህ ጋር ሁለት ሲባዛ ስንት ነው? ስድስት የሚመጣ ሶስት ነው። ስለዚህ ሶስት መሆን አለበት። ወይ ደግሞ ከፈለጋችሁ ምን ማለት እንችላለን? ሲክስ ኢዝ ኢኳል ቱ ቱ ኢንቱ ኤ ማይነስ ቢ እንላለን። ያው ለሁለት ለሁለት ስናቃለል ስንት ነው የሚመጣው? ኤ ማይነስ ቢ ኢዝ ኢኳል ቱ ስሪ ነው የሚመጣው ማለት ነው። ስለዚህ ይህን መሆን አለበት። ስለዚህ ኤ ማለት ምን ማለት ነው እንችላለን? ኤ ኢዝ ኢኳል ቱ ስሪ ፕላስ ቢ ነው የሚሆነው ማለት ነው። ስሪ ፕላስ ቢ ይሆናል ማለት ነው ኤ። ስለዚህ ኤ ስሪ ፕላስ ቢ ከሆነ እዚህ ኤ ቦታ መተካት እንችላለን። ስለዚህ ኤ ማለት ምን ማለት ነው አለን? ስሪ ፕላስ ቢ ነው የሚሆነው። ስሪ ፕላስ ቢ ፕላስ ቢ ራሱ እዚህ ጋር ቢ አለ ፕላስ ቢ ኢዝ ኢኳል ቱ ፋይቭ ማለት ነው። ስለዚህ ይሄ ሶስት ወደዚያ ይሄዳል። እዚህ ሶስትን ወደዚህ አምጥተን ከአምስት ለመቀነስ እንችላለን። ቱ ቢ ኢዝ ኢኳል ቱ ስንት ይሆናል ማለት ነው? ከአምስት ላይ ሶስት ስንቀንስ ሁለት ነው። ስለዚህ ቢ ምን ይሆናል ማለት ነው? ቢ ኢዝ ኢኳል ቱ ለሁለት ለሁለት ስናቃልለው አንድ ይሆናል ማለት ነው። ስለዚህ ቢ አንድ ነው። ኤ ስንት ይሆናል ማለት ነው? አራት ይሆናል ማለት ነው። ሶስት ሲደመር አንድ አራት ነው። ስለዚህ ኤ አራት ነው ማለት ነው። ስለዚህ ኤ እና ቢን ካገኘን የጋ ነው ሰብስቲቱት የምናደርገው ኤን እዚህ ጋር የቢን ቫሊዩ እዚህ ጋር። ስለዚህ ይህን እናጥፋና ሰብስቲቱት ማድረግ እንችላለን ማለት ነው። ስለዚህ ኤ አራት ነው። ስለዚህ አራትን እዚህ ጋር ሰብስቲቱት ማድረግ እንችላለን። ፎር ኦቨር ኤክስ ማይነስ ቱ ፕላስ ቢ ደግሞ ስንት ነው? ዋን ኦቨር ኤክስ ፕላስ ቱ ነው ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። ዲኮምፖዝ ሲሆን ይሄ ከማጋ እኩል ይሆናል ማለት ነው። ፎር ኦቨር ኤክስ ማይነስ ቱ ፕላስ ዋን ኦቨር ኤክስ ፕላስ ቱ ይሆናል ማለት ነው። ይህንን ብንደምረው ይሄን ይሰጠናል ማለት ነው። ስለዚህ በዚህ መልኩ ኤን ዲኮምፖዝ ማድረግ እንችላለን። ወደ ሲ እናልፋለን፣ ወደ ቢ እናልፋለን። ቢ ላይ የተሰጠንም በተመሳሳይ ሁኔታ ነው የምንሰራው። ቢ ላይ የተሰጠን ኤክስ ፕላስ ሲክስ ኦቨር ኤክስ ስኩዌር ማይነስ ፎር ኤክስ ፕላስ ፎር ነው የሚለው። ይሄ ከማ ጋር እኩል ነው? ይሄ ኤክስ ስኩዌር ማይነስ ፎር ኤክስ ፕላስ ፎር ዲኮምፖዝ ይሆናል። ፋክተራይዝ ይሆን ፋክተራይዝ እንደሚሆን በምንድን ነው የምናውቀው? ያሉ ቢ ስኩዌር ማይነስ ፎር ኤሲ ሌዛን ዜሮ ከመጣ ፋክተራይዝ አይሆንም። ግሬተር ዛን ኦር ኢኳል ቱ ዜሮ ከመጣ ግን ፋክተራይዝ ይሆናል። ስለዚህ ይህንን በዚህ መልኩ ቼክ ብታደርጉት ኢዝ ኢኳል ቱ ዜሮ ስለሚሆን ፐርፌክት ስኩዌር ነው ማለት ነው። ስለዚህ ኤክስ ዘ ፓወር ኦፍ ፎር ኤክስ ፕላስ ፎር ምን ማለት ነው? ኤክስ ማይነስ ቱ ዘሆል ስኩዌር ጋር አንድ ነው አደለ? እንዴት አገኘ ነው? ተባዝቶ አራት ተደምሮ አራት የሚሰጠን ቁጥር ማናማ ነው? ተባዝቶ አራት ተደምሮ ኔጌቲቭ ሁለት የሚሰጠን ስንትና ስንት ነው? ኔጌቲቭ ቱ እና ኔጌቲቭ ቱ ማለት ነው። ኔጌቲቭ ቱ ታይምስ ኔጌቲቭ ቱ ፖዘቲቭ ፎር ነው። ኔጌቲቭ ቱ ፕላስ ኔጌቲቭ ቱ ኔጌቲቭ ፎር ኤክስ ነው ማለት ነው። ስለዚህ ይሄ ማለት ከማ ጋር እኩል ይሆናል ብለን መናገር እንችላለን። ኤክስ ፕላስ ሲክስ ኦቨር ኤክስ ማይነስ
to the whole square نوم نلو مالتنا سلازي يهنن سنسارا من بلنال با part 2 نوم منسارا ندينت يايكو سيماتو مالتنا إيه زيغا قدم يا سايواتو مالتنا إيه مالتنا وندازي the whole cake هالو زيغا يهنن مدغاقم منو مالتنا سكاكي درس يا part 1 مدغاقم a1 over x plus b plus a2 over x plus b እያለን ነው የምንሰራው ስለዚህ ምን ይሆናል ማለት ነው ይሄንን ስንሰራ ምን ይሆናል ማለት ነው a1 over ምንድነው የምንለው ነው ያለው x minus 2 ማለት plus a2 x minus 2 the whole sent ziga the power of 1 number ziga the power of 2 malat 2 qonu qomalla malat no miqattal awni 3 biwon awunum a2 a3 over x minus 2 the power of 3 inareg neber awun gin eska 2 dress bicha seloni tesetten eska 2 argan entewalle malat selezi ihe min yonal malat no a1 ይሄንን መደመር ነው ማለት ነው ይሄንን ስንደምር የጋራቸው የነዚህ ሁለቱ ስንት ነው የሚሆነው x minus 2 x minus 2 the whole square አለ ለስ ለየዶኖሚኔተሩ የጋራ ማለት ነው ስለዚህ x minus 2 ለ x minus 2 x minus 2 the whole square ሲካፈል x minus 2 አንዱ አንቺ መቀረው ማለት ነው ስለዚህ a1 a1 into x minus 2 ይቀርናል ማለት ነው plus ይሄን ለዚህ ስናካፍል ያው 1 ነው ስለዚህ a2 ይቀርናል ማለት ነው እዚህ ጋር a2 ይቀርናል ማለት ነው ስለዚህ ይሄንን ወደ ውስጥ ስናበዛው ምን እናገኛለን ax a1 x ይሆናል a1 x minus 2a1 2a1 plus a2 ማለት ነው a2 over x minus 2 the whole square ማለት ነው እዚህ ጋር ይሄኛው ቀጥታ ራሱን ነው የምንወስደው ስለዚህ x plus 6 over x minus 2 the whole square is equal to ይሄ ምን ማለት እንችላለን a1 x minus 2a1 plus a2 ማለት ነው plus a2 over x minus 2 the whole square ይሁንና ዘን ይሄንን ለማቃለል both side በስንት ማብዛት እንችላለን በx minus 2 the whole square እናበዛዋለን ማለት ነው ስለዚህ ይሄ በዚህ ይጣፋል እንዲሁም ይሄንንም ስለምናበዛ እንደገና ይሄኛው በላይኛው ይጣፋል ማለት ነው ምን ቀረም ማለት ነው x plus 6 እኩል ይሆናል a1 x ይሄንም ማዘዋዘር እንችላለናል a2 minus 2a1 ማለት ይችላልው ማለት ነው ዘን እዚህ ጋር ዲግሪ እዚህ ጋር የዚህ የዚህኛው ዲግሪ ስንት ነው 1 ነው የዚህኛው እዚህ ጋር ዲግሪ x አለ ማለት ነው ስለዚህ ምን ማለት ይችላልው እዚህ ጋር ያለው ፖሊኖሚያል ፋንክሽን ላይ ዲግሪያቸው ተመሳሳይ የሆኑ ፖሊኖሚያል ፋንክሽኖች እኩል ናቸው ካል ኮኤፊሺየንታቸው እኩል መሆን አለበት ብለናል ስለዚህ ይሄና ይሄ ነው ዲግሪያቸው ተመሳሳይ የሆኑት x1 እና ዲግሪው የx1 ነው እዚህ ጋር 1 ነው ማለት ነው ዲግሪው ስለዚህ a1 ከማጋ እኩል መሆን አለበት ከዚህ ጋር ያለው ኮኤፊሺየንት የx ዲግሪ ስንት ነው 1 ነው ስለዚህ a1 ስንት መሆን አለበት ማለት ነው 1 ማለት ነው ስለዚህ a1 is equal to ስንት መሆን አለበት ማለት ነው 1 ማለት ነው እንደዚሁም ይሄ ኮንስታንቱ a2 minus 2a1 is equal to ስንት መሆን አለበት 6 መሆን አለበት የነዚህ ሁለቱ ድምር ስንት ማምጣት አለበት 6 ማምጣት አለበት ስለዚህ ስድስት ማምጣት አለበት ማለት ነው ኮንስታንቱ ይሄ ፖሊ ይሄና ይሄ ፖሊኖሚያል እኩል ነው ካለን ማለት ነው
ስለዚህ እዚህ ጋር ኤዋን ስንት አግኝተናል? አንድ አግኝተናል። ስለዚህ እዚህ ጋር እንተካዋለን ማለት ነው። ስለዚህ ኤቱ ማይነስ ቱ ኢዝ ኢኳል ቱ ሲክስ ማለት ነው። ስለዚህ ኤቱ ኢዝ ኢኳል ቱ ምን ይሆናል? ሁለት ወደዚህ መታ ትደመራለች፣ ስምንት ይሆናል ማለት ነው። ስለዚህ ኤዋን አንድ ይሆናል፣ ኤቱ ደግሞ ስምንት ይሆናል ማለት ነው። ስለዚህ ቅድም ኤዋን እና ኤቱን የተካንበት ቫሪያብል የወሰንበት ቦታ ላይ ቀጥታ ወስደን መተካት ነው ማለት ነው። ሁለቱንም ቫሪያብሎች ስላገኘን ማለት ነው። ስለዚህ ሰብስቲዩት እዚህ ጋር የምናደርገው የጋ ሰብስቲዩት እናደርጋለን። ኤዋን እዚህ ጋር ማለት ነው። ኤዋን ስንትን ያገኘ ነው? ዋን ነው። ስለዚህ ዋን ኦቨር ስለዚህ ዋን ኦቨር ኤክስ ማይነስ ቱ ፕላስ ኤቱ ደግሞ ስንት ነው? ስምንት ነው አይደለም? ስለዚህ ኤት ኦቨር ኤክስ ማይነስ ቱ ዘ ሆል ስኩዌር ይሆናል ማለት ነው። ስለዚህ ዲኮምፖዝ ሲሆን ይሄ ከማጋ እኩል ይሆናል ማለት ነው። ዋን ኦቨር ኤክስ ማይነስ ቱ ፕላስ ኤት ኦቨር ኤክስ ፕላስ ኤክስ ማይነስ ቱ ዘ ሆል ስኩዌር ይሆናል ማለት ነው። ስለዚህ በፓርሻል ፍራክሽን ዲኮምፖዝ ስናደርገው ይሄን ይሆናል ማለት ነው። የቢ ወደ ሲ ላይ ስንሄድ ሲ ላይ የተሰጠን ይሄ ነው። ይሄንን በሌላ መልኩ እንዴት መጻፍ እንችላለን? ሲክስ ኤክስ ፕላስ ፋይቭ ኦቨር ይሄንን መጀመሪያ እዚህ ጋር መተን ዲኮምፖዝ እናድርገው፣ ፋክተራይዝ እናድርገው። ኤክስ ዘ ፓወር ኦፍ ፎር ኢንቱ ፎር ኤክስ ፎር የጋራ ሶሪ እዚህ ጋር መጀመሪያ ራሱን ሙሉን እንጻፈው እና ኤክስ ዘ ፓወር ኦፍ ፎር ፕላስ ፎር ኤክስ ስኩዌር ይሆናል። ይሄ ከማጋክሎ የጋራ ኤክስ ስኩዌርን ማውጣት ይችላለዋል። ኤክስ ስኩዌር ኢንቱ ኤክስ ስኩዌር ፕላስ ፎር ይሆናል ማለት ነው። ስለዚህ ይሄኛው ማለት ምን ማለት ይሆናል ማለት ነው? ኤክስ ስኩዌር ኢንቱ ኤክስ ስኩዌር ፕላስ ፎር ይሆናል ማለት ነው። ስለዚህ አሁንም ይሄ ማለት ደግሞ ምን ማለት ነው? ይሄኛው ሲክስ ኤክስ ፕላስ ፋይቭ ኦቨር ኤክስ ስኩዌር ማለት ምን ማለት ነው? ኤክስ ስኩዌር ማለት ኤክስ ታይምስ ኤክስ ማለት ነው። ይሄኛው ከዚህ በላይ ዲኮምፖዝ አይሆንም ማለት ፋክተራይዝ አይሆንም። ስለዚህ ኤክስ ስኩዌር ፕላስ ፎር እንደሆነ ነው የሚቀረው ማለት ነው። ይሄ ፋክተራይዝ አይሆንም። ፋክተራይዝ ካልሆነ ደግሞ በምንድን ነው የምንሰራው? በፓርት ስሪ ወይ ደግሞ በፓርት ፎር ነው ብለናል። ስለዚህ እዚህ ጋር የተሰጠን ስናይ ይህንን ፓርት ስሪ እንዴት ነው የምንሰራው ነው ያሉ ኤክስ ፕላስ ቢ ኦቨር ኤክስ ስኩዌር ፕላስ ቤክስ ፕላስ ሲ ማለት ነው። ፋክተራይዝ የማይሆን ከሆነ ስለዚህ በዚህ መሰረት ይሄ ምን ይሆናል ማለት ነው? የላኛው ዲኮምፖዝ ወይ ደግሞ ፋክተራይዝ ከዚህ በላይ ስለሚሆን ይሄኛውን በፓርት ስሪ ነው የምንሰራው ማለት ነው። ስለዚህ ይሄኛው ምን ይሆናል ማለት ነው? በፈለግን ይሄኛውን ምን ማድረግ እንችላለን? ይሄ ኤክስ ታይምስ ኤክስ ያሉን ምን ማድረግ እንችላለን? ኤክስ ስኩዌር ማለት አርጌ መስራት እችላለሁ፣ ኤክስ ታይምስ ኤክስም አርጌ መስራት እችላለሁ። በዚህ ብንሰራው ግን የተሻለ ነው። ስለዚህ ይሄንን አሁን ምን እናደርጋለን? ይሄ ማለት በፓርት ቱ ነው የምንሰራው ማለት ነው። ስለዚህ ምን ይሆናል ማለት ነው? ኤዋን ኦቨር ኤክስ ማለት ነው የመጀመሪያው። ከዛ በኋላ ኤቱ ኦቨር ኤክስ ስኩዌር ነው አለ የምንለው፣ እስከ ዲግሪው ድረስ ነው የምንሄደው ማለት ነው። ፕላስ ይሄኛው ደግሞ ምንድን ነው ያለው? በፓርት በስቴፕ ስንት ማለት ነው? በስቴፕ ቱ ማለት ነው። በስቴፕ ስሪ ማለት ነው። ስለዚህ ስቴፕ ስሪ ደግሞ ምንድን ነው ያሉ? ኤኤክስ ፕላስ ቢ ኦቨር ይሄ ኤክስ ስኩዌር ፕላስ ፎር ማለት ነው። እንደዚህ እናደርጋለን ማለት ነው። ከዛም በኋላ እነዚህን ሶስቱም የጋራ እናወጣላቸውና እንደምራለን። የጋራቸው ማንም የሆነው ኤክስ ስኩዌር ኢንቱ ኤክስ ስኩዌር ፕላስ ፎር ነው ማለት ነው የሚሆነው። ዜን ይሄን እንዲህ እናደርጋለን።
ይሄ ምን ይሆናል? ኤክስ ስኩዌር ኢንቱ ኤክስ ስኩዌር ፕላስ ፎር ለኤክስ ስናካፍል ኤክስ ኢንቱ ኤክስ ስኩዌር ፕላስ ፎር ነው የሚቀረው። ስለዚህ ከኤ ዋን ጋር ስናበዛው ኤ ዋን ኢንቱ እዚህ ጋር ኤክስ ስለምትተርፍ አንደኛ፣ ስለዚህ ኤክስ አለም ማለት ነው እዚህ ጋር። ስለዚህ ኤ ዋን ኤክስ ኢንቱ ኤክስ ስኩዌር ፕላስ ፎር ማለት ነው። ፕላስ አጌን እዚህ ጋር ምን ይቀረናል? ይሄ በዚህ ስለሚጠፋ ኤቱ ታይምስ ኤክስ ስኩዌር ፕላስ ፎር ማለት ነው። ስለዚህ ኤቱ ኢንቱ ኤክስ ስኩዌር ፕላስ ፎር ማለት ነው። ይሄኛው እዚህ ጋር ፕላስ ምን ይቀረናል? ይሄ በዚህ ይጠፋል፣ ኤክስ ስኩዌር ብቻ ይቀራል። ስለዚህ ኤክስ ስኩዌር ኢንቱ ኤ ኤክስ ፕላስ ቢ ማለት ነው። ፕላስ ቢ ይቀረናል ማለት ነው። ይህን እንዲህ ካደረገ ይህን ወደ ውስጥ እናበዛዋለን ማለት ነው። ኤ ዋን ኤክስ ታይምስ ኤክስ ስኩዌር ምንድን ነው የምናገኘው? ቦታ እንዲበቃ ነው እንደዚህ ጠጋ እንበል እና ኤ ዋን ኤክስ ታይምስ ኤ ኤክስ ስኩዌር ኤክስ ስኩዌር ምንድን ነው የሚመጣው? ኤ ዋን ኤክስ ኪዩብ ኤክስ ኪዩብ ይመጣል። ኤ ዋን ኤክስ ታይምስ ፎር ፕላስ እዚህ ጋር ምን ይቀራል? ፎር ኤ ዋን ኤክስ ይቀረናል ማለት ነው። በኤዋን አባስተን ጨርሰን በኤቱ ደግሞ የኤቱን ስናበዛ ኤቱ ታይምስ ኤክስ ስኩዌር ኤቱ ኤክስ ስኩዌር ፕላስ ፎር ኤቱ ይሆናል ማለት ነው። ፎር ኤቱ ዜን ኤክስ ስኩዌር ታይምስ እዚህ ጋር ኤክስ ፕላስ ቢ ነው የሚለው ስለዚህ ኤክስ ስኩዌር ታይምስ ኤክስ ኤክስ ኪዩብ ኤክስ ዘ ፓወር ኦፍ ስሪ ማለት ነው። ዜን ኤክስ ስኩዌር ታይምስ ቢ በኤክስ ስኩዌር ይሆናል። ይህንን ዶሚኔተሩን እንተውና እዚህ ጋር መጀመሪያ አሬንጅ እናድርጋቸው፣ ተመሳሳይ ዲግሪ ያላቸውን ኮሌክት እናደርጋለን ማለት ነው። ስለዚህ ኮሌክት ስናደርገው ምን ይሆናል ማለት ነው? እዚህ ጋር ይሄና ይሄ አንድ ናቸው ዲግሪያቸው። ስለዚህ አንድ ቦታ እናደርጋቸዋለን ማለት ነው። ስለዚህ ምን ይሆናል ማለት ነው? ኤ ዋን ኤክስ ዘ ፓወር ኦፍ ስሪ ፕላስ ኤ ኤክስ ዘ ፓወር ኦፍ ስሪ። አሁን ደግሞ ስኩዌር ያለባቸውን ኤክሳቸው ዲግሪያቸው ሁለት የሆነ ማለት ነው። እዚህ ጋር ኤቱ እና ቢ ማለት ነው። ስለዚህ ኤቱ ኤክስ ስኩዌር ፕላስ ቢ ኤክስ ስኩዌር ተመሳሳይ ናቸው። ከዛ ኤክስ የሆኑትን ዲግሪያቸው አንድ የሆነው ማለት ነው። ፕላስ ይህ እዚህ ጋር አለ፣ ሌላ ዲግሪው አንድ የሆነ ስለሌለ ብቻውን እንጽፈዋለን ማለት ነው። ስለዚህ ፎር ኤ ዋን ኤክስ ይሆናል ማለት ነው። ፕላስ ኮንስታንት የሆኑትን ደግሞ እንጽፋለን። ኮንስታንት ይቀየቃለን። ይቺ ብቻ ነች፣ ይቺን ራሷን እንወስዳለን። ፎር ኤቱ ማለት ነው። ፎር ኤቱ እንደዚህ ካደረግን በኋላ እዚህ ጋር ኤክስ ዘ ፓወር ኦፍ ስሪ ለእነዚህ ለሁለቱ የጋራ ነው። ስለዚህ ምን ይሆናል? ኤ ዋን ፕላስ ኤ ኢንቱ ኤክስ ዘ ፓወር ኦፍ ስሪ ማለት ነው ፕላስ እዚህ ጋር ደግሞ ኤክስ ስኩዌር ለሁለቱም የጋራ ነው። ስለዚህ ምን ይሆናል? ኤቱ ፕላስ ቢ ዘ ሆል ኤክስ ዘ ፓወር ኦፍ ቱ ማለት ነው። ስለዚህ ይህን እንደዚህ ለብቻ እናወጣዋለን። ፕላስ እዚህ ጋር የጋራው አራት ነው አለ እዚህ ጋር በቃ ራሱ ነው ብቻው ነው። ስለዚህ ቀጥታ ራሱ ነው የምንጽፈው ፎር ኤ ዋን ኤክስ ፕላስ ፎር ኤቱ ፎር ኤቱ ይሆናል ማለት ነው። ዜን ኦቨር ይሄንን ማለት ነው ኤክስ ስኩዌር ኢንቱ ኤክስ ስኩዌር ማይነስ ፎር ይሆናል ማለት ነው።
ይህ እንዲህ ካደረግን በኋላ ይሄኛው እናጥፋውና ቦታ እንዲበቃ እንዳይቀየጥብን ሲምፕሊፋይ ለማድረግ ስለሆነ ይሄኛው ስቴፕ አያስፈልገንም ማለት ነው። ይሄኛውም አያስፈልገንም እናጥፋውና አሁን ምንድን ነው የሚቀረን? ይሄ እንዳለ ወደ ታች ይወርዳል ብለናል ከዚህ በፊት እኩል ይሆናል እዚህ ጋር። ይሄ ራሱ ነው ቀጥታ የምናመጣው 6x ፕላስ 5 ኦቨር x ስኩዌር ኢንቱ x ፕላስ 4 ማለት ነው። x ስኩዌር ፕላስ 4 ዜን ይሄ ያው ቅድም እንዳጣፋን በእርስ በርሱ ይጣፋል ማለት ነው። ስለዚህ ምን ይቀረናል ማለት ነው? መጨረሻ ላይ 6x ፕላስ 5 ኢዝ ኢኳል ቱ ምን ይቀረናል? ይሄ ኤ ዋን ፕላስ ኤ ኤ ፕላስ ኤ ኢንቱ ኤክስ ዘ ፓወር ኦፍ ስሪ ማለት ነው። ፕላስ ፕላስ ይሄ አያስፈልገን ፕላስ ኤ ቱ ፕላስ ቢ ኤክስ ስኩዌር ፕላስ 4 ኤ 1 ኤክስ ፕላስ 4 ኤ 2። አሁን ይሄን ይሄ ፖሊኖሚያል እና 6 ፕላስ 5 እኩል እንዲሆኑ ነው የሚፈለገው ማለት ነው። እዚህ ጋር እኩል እንዲሆኑ ግዴታ እዚህ ጋር ይሄኛው ኤክስ ዘ ፓወር ወይ ደግሞ ዲግሪ ስር ያለው የለው። ስለዚህ ኤ 1 ፕላስ ኤ 0 መምጣት አለበት። ይሄኛው አሁንም እንደገና ኤ 2 ፕላስ ቢ ኤክስ ዘ ፓወር ኦፍ ቱ አለው። ይሄ ዲግሪ ቱ አለው የለውም። ስለዚህ ኤ ቱ ፕላስ ቢ ኢኳል ቱ ዜሮ መምጣት አለበት። እንደዚሁም ፎር ኤ ዋን ኤክስ ደግሞ እዚህ ጋ ተመሳሳይ ዲግሪ ከዚህ ጋር ነው። ስለዚህ ፎር ኤ ዋን ከሲክስ ጋር እኩል መምጣት አለበት። ኮንስታንቱ እዚህ ጋር አምስት ነው፣ የዚህ ደግሞ ፎር ኤ ነው። ስለዚህ አምስት እንዲሆን ይሄ ኤ ቱ ፎር ኤ ቱ እኩል ይሆናል አምስት መምጣት አለበት ማለት ነው። ስለዚህ ምን እናደርጋለን ማለት ነው? ኤ ዋን ፕላስ ኤ ኢዝ ኢኳል ቱ ዜሮ መምጣት አለበት። አንደኛው ደግሞ ኤ ቱ ፕላስ ቢ ኢዝ ኢኳል ቱ ስንት መምጣት አለበት? ዜሮ ነው። ይሄ ምክንያቱም ይሄ ዲግሪ ቱ የለው። ስለዚህ ኢኳል ቱ ዜሮ። እንደገና ይሄ ፎር ኤ ዋን ፎር ኤ ዋን ኢዝ ኢኳል ቱ ስንት መምጣት አለበት? ስድስታል ከዚህኛው ዲግሪ ጋር ዲግሪ ዋን ስለሆነ ኮኤፊሽንታቸውም እኩል መምጣት አለበት። ስለዚህ ኢኳል ቱ ሲክስ እንላለን። ኮማ ፎር ኤ ቱ ኮንስታንቱ ማለት ነው። ፎር ኤ ቱ ከማ ጋር እኩል መምጣት አለበት? ከአምስት ጋራ ማለት ነው። ይህን እንዲህ ካደረግን በኋላ ቦታ እንዲበቃን ወደዚህ እንመለስና እዚህ ጋር ፎር ኤ ዋን ኢዝ ኢኳል ቱ ሲክስ ካለን ፎር ኤ ዋን ኢዝ ኢኳል ቱ ሲክስ ማለት ኤ ዋን ስንት ይሆናል ማለት ነው? ለአራት ለአራት ስናካፍለው ሲክስ ኦቨር ፎር ይሆናል ማለት ነው። ይሄ ማለት ደግሞ ሶስት ሁለተኛ ማለት ነው። ስለዚህ ኤ ዋንን ሶስት ሁለተኛ አገኘን ማለት ነው። እዚህ ጋር ደግሞ ፎር ኤ ቱ ኢዝ ኢኳል ቱ ፋይቭ ማለት ስለዚህ ኤ ዋንን ይሄን ካገኘን ኤቱን ደግሞ በዚህ ማግኘት እንችላለን። እዚህ ጋር ፎር ኤቱ ኢዝ ኢኳል ቱ ፋይፍ ነው። ሶ ኤቱን ለማግኘት ለአራት ለአራት እናካፍላለን። ስለዚህ ኤቱ ኢዝ ኢኳል ቱ ፋይፍ ኦቨር ፎር ማለት ነው። ስለዚህ ኤቱና ኤዋንን አገኘ ማለት ነው። ከዛን ማን ነው የሚቀረን? ኤ እና ቢ ነው የሚቀረን። ስለዚህ ኤዋን እዚህ ጋር ኤዋን ኤዋን ፕላስ ኤ ስንት ነው ብለናል? ዜሮ ነው ብለናል። ስለዚህ ኤዋን ስንት ነው ያገኘ ነው? ሶስት ሁለተኛ ሶስት ሁለተኛ ፕላስ ኤቱ ማለት ነው ኢዝ ኢኳል ቱ ዜሮ። ስለዚህ ኤቱ ምን ይሆናል? ኤ ስንት ይሆናል ማለት ነው? ኔጌቲቭ ስሪ ኦቨር ቱ ይሆናል ማለት ነው። እንደዚሁም ቢን ለማግኘት ደግሞ ቢ ምንድን ነው ያሉ? ቢ ኤቱ ፕላስ ኤቱ ፕላስ ቢ ኢዝ ኢኳል ቱ ስንት ነው ያለው? ዜሮ ነው ያለው። ስለዚህ ኤቱ ስንት ነው? አምስት አራተኛ ነው። ስለዚህ ቢ ስንት መሆን አለበት ግዴታ ማለት ነው? ኔጌቲቭ ዜሮ እንዲመጣ ኔጌቲቭ ፋይቭ ኦቨር ፎር መሆን አለበት ማለት ነው።
ስለዚህ አሁን ሁሉንም ማገኘ ማለት ነው። ስለዚህ የጋ መተን ሰብስቲቱት እናደርጋለን፣ እዚህ ጋ መተን ሰብስቲቱት እናደርጋለን ማለት ነው። የቫሪያብሎችንን አራቱንም አግኝተናል። ስለዚህ ሰብስቲቱት እናደርጋለን ማለት ነው። ስለዚህ በዚህ መሰረት ኤዋንን ስንትን ያገኘ ነው? ሶስት ሁለተኛ። ስለዚህ ሶስት ሁለተኛ እዚህ ጋር ሰብስቲዩት እናደርጋለን። ኤዋን ቦታ ሶስት ሁለተኛ ስንተካ ምንድን ነው የሚሆኑ ማለት ነው? ስሪ ኦቨር ቱ ኤክስ ይሆናል ማለት ነው። ፕላስ እዚህ ጋር ኤቱ ስንትን ያገኘ ነው? ኤቱ እዚህ ጋር ፋይቭ ኦቨር ፎር ነው ያገኘ ነው። ስለዚህ ምን ይሆናል ማለት ነው? ፋይቭ ኦቨር ፎር ኤክስ እዚህ ጋር ነው ሰብስቲዩት የምናደርገው፣ ፎር ኤክስ ስኩዌር ይሆናል ማለት ነው። ፎር ኤክስ ስኩዌር ይሆናል። ኤዋን እና ኤን እና ቢን ስንት አገኘን? እዚህ ጋር መጀመሪያ እቺን ረዘም ስለምትል እንስራት። እዚህ ጋር ኤዋን ስንት ነው ያገኘ ነው? ኤን ስንት ነው ያገኘ ነው? ሶስት ኔጌቲቭ ሶስት ሁለተኛ። ቢን ስንት ነው ያገኘ ነው? ኔጌቲቭ ሶስት ኔጌቲቭ አምስት አራተኛ። ስለዚህ እዚህ ጋር ሰብስቲዩት እናደርጋለን። ስለዚህ ኔጌቲቭ ስሪ ኦቨር ቱ ኤክስ ፕላስ ቢ ደግሞ ስንት ነው ያገኘ ነው? ማይነስ ፋይቭ ኦቨር ፎር ነው። ስለዚህ ፋይቭ ኦቨር ፎር መጀመሪያ ይህን እንደምረዋለን። እነዚህን ስንደምር የጋራ ውተን ስንት ይመጣል? ኔጌቲቭ ሲክስ ኤክስ ማይነስ ፋይቭ ኦቨር ስንት ይመጣል? ኦቨር ፎር ማለት ነው። ስለዚህ ምን ይሆናል ማለት ነው? ፕላስ ኔጌቲቭ ሲክስ ኤክስ ማይነስ ፋይቭ ኦቨር ፎር ኢንቱ ኤክስ ስኩዌር ፕላስ ፎር ማለት ነው። ስለዚህ ይሄ ዲኮምፖዝ ሲሆን ይሄን ይሆናል ማለት ነው። አያችኋል፣ አረዛዘሙ ዲኮምፖዝ ሲሆን ይሄንን ይሆናል ብለን እንደዚህ መመለስ እንችላለን ማለት ነው። ስለዚህ ለሲ መልሳችን በዚህ መልኩ መስራት እንችላለን። ወደ ዲ እናልፋለን። ዲ ላይ የተሰጠንን ስንሰራ ዲ ላይ የተሰጠን ምንድን ነው የሚለው ኤክስ ስኩዌር ፕላስ ኤክስ ፕላስ ቱ ኦቨር ኤክስ ስኩዌር ፕላስ ሲክስ ኤክስ ፕላስ ኤት። ይሄ ዲኮምፖዝ ስናደርግ ዲግሪያቸው እኩል ከሆነ ምን ማድረግ አለብን ያለው ሎንግ ዲቪዥን ተጠቅመን መጀመሪያ ማካፈል አለብን። ስለዚህ ዲግሪያቸው ፕሮፐር መሆን አለበት፣ ፕሮፐር ፍራክሽን መሆን አለበት። ፕሮፐር ፍራክሽን ማለት ምን ማለት ነው? የኖሚኔተሩ ዲግሪ ከዶኖሚኔተሩ ዲግሪ ማነስ አለበት ማለት ነው። የሚበልጥ ወይም እኩል የሚሆን ከሆነ በሎንግ ዲቪዥን ተጠቅመን መጀመሪያ ምን ማድረግ አለብን? ማካፈል አለብን ማለት ነው። ስለዚህ ይሄ አሁን እኩል ስለሆነ ዲግሪያቸው የዚህም ዲግሪ ሁለት ነው፣ የዚህ ዲግሪም ሁለት ነው። ስለዚህ ይህን መጀመሪያ ፋክተራይዝ ማድረግ ማካፈል አለብን ማለት ነው። ስለዚህ ኤክስ ስኩዌር ፕላስ ኤክስ ፕላስ ቱ ዲቫይድድ ባይ ስንት ነው የምንለው? ኤክስ ስኩዌር ፕላስ ሲክስ ኤክስ ፕላስ ኤት ማለት ነው። ፕላስ ኤት ኤክስ ስኩዌር ለኤክስ ስኩዌር ስናካፍል ያው አንድ ነው። አንድ ሲባዛ ኤክስ ስኩዌር ይሆናል። አንድ ሲባዛ ሲክስ ኤክስ ሲክስ ኤክስ ፕላስ ኤት ማለት ነው። ሶ ይህን ስንቀንስ ከኤክስ ስኩዌር ላይ ኤክስ ስኩዌር ስንቀንስ ዜሮ ነው። ከኤክስ ላይ ሲክስ ኤክስ ስንቀንስ ፋይቭ ኔጌቲቭ ፋይቭ ኤክስ ነው። ከሁለት ላይ ስምንት ስንቀንስ ስድስት ነው፣ ኔጌቲቭ ስድስት ነው። ስለዚህ የሪሜንደሩ ዲግሪ ከዲቫይዘሩ ዲግሪ ስላነሰ ይሄ ሪሜንደር ነው ብለን እንወስዳለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው ማለት ነው አንዳንድ ይደርስና ቀሪ ስንት ማለት ነው? ኔጌቲቭ 5x ማይነስ 6 ኦቨር ማነው ዲቫይዘራችን x ስኩዌር ፕላስ 6x ፕላስ 8 ማለት ነው። ስለዚህ አሁን እኛ ይሄ ኦልሬዲ ዲኮምፖዝ ሆኖልናል። ዋን ዲኮምፖዝ ስለሆነ አሁን የምናየው ይሄኛውን ነው ማለት ነው። ስለዚህ ይሄኛውን ዲኮምፖዝ ወይ ደግሞ በፓርሻል ፍራክሽን ስንሰራው ማይነስ ፋይቭ ኤክስ ማይነስ ሲክስ ኦቨር ኤክስ ስኩዌር ፕላስ ሲክስ ኤክስ ፕላስ ኤት ማለት ምን ማለት ነው? ይሄ የላኛውን ቀጥታ የምንወስደው ፋይቭ ኤክስ ማይነስ ሲክስ ኦቨር ይሄ ማለት ምን ይሆናል ማለት ነው?
x square plus 6 plus 8 ይሄ ተደምሮ 6 ታባስቶ 8 የሚሰጠን ሁለት ቁጥር እንፈልጋለን ማና ማን 4 እና 2 አይደል 4 እና 2 4 ሲደመር 2 6 ነው 4 ሲባዛ 2 8 ነው ስለዚህ ይሄ ማለት ምን ይሆናል ማለት ነው x plus 4 times x plus 2 ማለት ይሄ ማለት ስለዚህ ይሄ ከማ ጋር እኩል ይሆናል ዲኮምፖዝ እናደርገው በፓርት 2 በፓርት 1 ነው የምንሰራው ማለት ነው ስለዚህ a over x plus 4 plus እዚህ ጋር ሌላ ቫሪያብል ተመሳሳይ ስለሆነ ራሱን ስለሆነ ይደከመው ስለዚህ እንደገና b over x plus 2 ማለት ይችላል እንደዚህ እናደርጋለን ስለዚህ ይሄኛው ማለት ምን ማለት ነው ስንደምር ምን በለናል ይሄ ቀጥታ እናወርደዋለን ኔጌቲቭ 5x - 6 over x plus 4 times x plus 2 ማለት x plus 2 is equal to ይሄ rational expressionን ስንደምር ምንድነው ነው ያለው ይሄ ሲባዛ ይሄ ይሄ ሲባዛ ይሄ ወይ ደግሞ የጋራው ተን መደመር እንችላለን ስለዚህ a into x plus 2 plus b into x plus 4 ማለት ነው የምንለው over x plus 4 times x plus 2 ማለት 2 ይሆናል so ይሄንን both side ስለምናበዛ ይሄ ይጣፋል ብለናል አልቀደም ከዚህ በፊት both side በዚህ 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 በተመሳሳይ በx plus 4 times በx plus 2 ስናበዛ ሁለቱም ይጠፋሉ ስለዚህ ምን ቀረን መጨረሻ ላይ negative 5x minus 6 እኩል ይሆናል ይሄ ወደ ውስጥ ስናበዛ ax plus 2a to a plus b ንም ስናበዛው bx plus 4b ነው የሚሆነው ማለት ነው እዚህ ጋር ተመሳሳዮቹን ኮሌክት ስናደርጋቸው ምን እናገኛለን? -5x - 6 እኩል ይሆናል ax ዲግሪያቸው ተመሳሳይ ሆኖ ፕላስ bx እዚህ ጋር አለ ስለዚህ ax እና bx ዲግሪያቸው ተመሳሳይ ስለሆነ ኮሌክት እናደርጋቸዋለን ወደ አንድ በኩል ፕላስ 2a ፕላስ 4b 4b ይሆናል ማለት ነው ስለዚህ ይሄን እንዲህ ካደረግን በኋላ እዚህ ጋር ይሄንን እናጥፋውና ወደዚህ እናምጣው ቦታ እንዲበቃ ስለዚህ እዚህ ጋር ምን ማለት ይችላልው -5x - 6 እኩል ይሆናል እዚህ ጋር ax + bx x የጋራ ነች አይደል ስለዚህ xን የጋራ ማውጣት ይችላልው ማለት ነው ስለዚህ a plus b b into x ማለት ነው x plus እዚህ ጋር ደግሞ 2a plus 4b ነው አለ የሚለው 2ን የጋራ ማውጣት ይችላልው ስለዚህ 2 into a plus 2b 2b ይሆናል ማለት ነው ይሄን እንዲህ ካደረኩኝ በኋላ ፖሊኖሚያል ፋንክሽን እኩል ነው የምንለው ዲግሪያቸው ስር ያለው ኮኤፊሺየንት ተመሳሳይ ዲግሪ ስር ያለው ኮኤፊሺየንታቸው እኩል ከሆነ ነው ስለዚህ እዚህ ጋር x አለ እዚህም x አለ ስለዚህ a plus b ከማ ጋር እኩል መሆን አለበት ከኔጌቲቭ 5 ጋር ማለት ኮማ እንደገና ኮንስታንቱ ደግሞ ከኮንስታንቶቹ ጋር ስለዚህ እዚህ ጋር a plus 2b ስንት ማምጣት አለበት ማለት ነው 3 ነው አይደል ምክንያቱም እዚህ ጋር ኔጌቲቭ 6 እንዲሰጣ ማለት ነው ስለዚህ ምን እንላለን ከፈለግን 2 into a plus 2b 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 is equal to ከኔጌቲቭ 6 ጋር እኩል መሆን አለበት ማለት ነው ስለዚህ ይሄ ማለት a is equal to ምን ማለት እንችላለን a is equal to ኔጌቲቭ 5 plus minus b ማለት እንችላለን substitute ለማድረግ እንዲጠቅመን minus b ስለዚህ a ማለት -5 minus b ማለት ነው
ይህንን ደግሞ ለሁለት ለሁለት ስናቃልለው ኦቨርቱ ኦቨርቱ ስናደርግ ምን እናገኛለን? ኤ ፕላስ ቱ ቢ ኢዝ ኢኳል ቱ ኔጌቲቭ ስሪ ማለት ነው። ዜን ኤ ማለት ምን ብለናል? እዚህ ጋር እዚህ ኤ ቦታ ይህንን ሰብስቲዩት ማድረግ ይችላለሁ። ስለዚህ ኔጌቲቭ ፋይቭ ማይነስ ቢ ፕላስ ቱ ቢ ቱ ቢ ኢዝ ኢኳል ቱ ኔጌቲቭ ስሪ ማለት ነው። ዜን ይሄ ማለት ምን ይሆናል? ኔጌቲቭ ፋይቭ ፕላስ ቢ ነው አለ የሚሆነው። ኔጌቲቭ ቢ ፕላስ ቱ ቢ ፕላስ ቢ ኔጌቲቭ ፋይቭ ፕላስ ቢ ኢዝ ኢኳል ቱ ኔጌቲቭ ስሪ። ዜን ቢ ኢዝ ኢኳል ቱ ምን ይሆናል ማለት ነው? አምስትን ወደዚህ ወስደን እዚህ ጋር መደመር ይችላሉ። ፕላስ ፋይቭ ሶ ቢ ኢዝ ኢኳል ቱ ስንት ይመጣል? ሁለት ማለት ነው። ኤ ስንት ይመጣል ማለት ነው? ኤ ኢዝ ኢኳል ቱ ቢ ቦታ ሁለት ስንተካ ኔጌቲቭ ፋይቭ ማይነስ ቱ ኔጌቲቭ ሰቨን። ስለዚህ አሁን እዚህ ጋር አምጥተን ሰብስቲዩት ማድረግ እንችላለን ማለት ነው። ዲኮምፖዝ እያደረግን የነበረው ኤን ኤ ስንት አገኘን? ሁለት አግኝተናል። ስለዚህ እዚህ ጋር ነው ኤ ቦታ ነው የምንተካው ማለት ነው። ስለዚህ ኔጌቲቭ ፋይቭ ኤክስ ማይነስ ሲክስ ኦቨር ኤክስ ፕላስ ፎር ታይምስ ኤክስ ፕላስ ቱ ማለት ምን ይሆናል ማለት ነው? ዲኮምፖዝ ሲሆን ኤን ስንት አገኘን? ኔጌቲቭ ሰብን ማለት ነው። ኤን ኔጌቲቭ ሰብን አግኝተናል። ስለዚህ ይሄ ኔጌቲቭ ሰብን ኦቨር ኤክስ ፕላስ ፎር ማለት ነው። ቢን ደግሞ ስንት ነው ያገኘ ነው? ፕላስ ቢ ሁለት ነው ያገኘ ነው። ስለዚህ ቱ ኦቨር ኤክስ ፕላስ ቱ ይሆናል ማለት ነው። ከፈለግን ደግሞ ይሄ ማለት ምን ማለት ይሆናል? ኤክስ ኦቨር ቱ ኦቨር ኤክስ ፕላስ ቱ ማይነስ ማዟዟር እንችላለን ማለት ነው። ሰብን ኦቨር ኤክስ ፕላስ ፎር ማለትም እንችላለን። ከዛ በኋላ እንደዚህ ሰርተን አናበቃም። አሁን ዲኮምፖዝ ያደረግነው ነው እንጂ እዚህ ጋር ነው ሰብስቲዩት የሚሆነው ማለት ነው መጨረሻ ላይ። ስለዚህ ምን ይሆናል ማለት ነው? እዚህ ጋር ይሄንን ነው አሁን የሰራ ነው። ይሄ ዲኮምፖዝ ሲሆን የቱን መጣልን? ይሄንን አገኘን አይደለ? ስለዚህ እዚህ ጋር ምተን እሱን እንጽፋለን። ስለዚህ ዋን ፕላስ ቱ ኦቨር ኤክስ ፕላስ ቱ ማይነስ ሰቨን ኦቨር ኤክስ ፕላስ ፎር ይሆናል ማለት ነው። ኤክስ ፕላስ ፎር ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። ዲን ወደ ኢ ላይ እናልፋለን። ወደ ኢ ላይ ከማለፋችን በፊት ይሄኛው ለዲ ነው ማለት ነው። ይህን መልስ የሰራ ነው። ስለዚህ ዲ ዲኮምፖዝ ሲሆን ይህን ይሆናል። ኢ ላይ የተሰጠንንም ስሪ ማለት ነው። ኢ ላይ የተሰጠንን ጥያቄ ስናይ ደግሞ ኢ ላይ የተሰጠን ኤክስ ዘ ፓወር ኦፍ 3 ፕላስ 2 ኤክስ ስኩዌር ፕላስ 2 ኦቨር ኤክስ ስኩዌር ማይነስ ኤክስ ማይነስ 6 ነው። እዚህ ጋር ስናይ የኖሚኔተሩ ዲግሪ ከዶኖሚኔተሩ ዲግሪ ይበልጣል። ስለዚህ በሎንግ ዲቪዥን ማካፈል አለብን ማለት ነው። ስለዚህ ኤክስ ዘ ፓወር ኦፍ 3 ፕላስ 2 ኤክስ ስኩዌር ፕላስ 2 እንላለን ማለት ነው። ይሄ ስንት ይሆናል? ለማን የምናካፍለው? ለኤክስ ስኩዌር ማይነስ ኤክስ ማይነስ ለዚህ እናካፍላለን። ኤክስ ኪዩብን ለኤክስ ስኩዌር ስናካፍል ያው ኤክስ ኤክስ ይደርሳል። ኤክስ ታይምስ ኤክስ ስኩዌር ኤክስ ኪዩብ ማይነስ ኤክስ ታይምስ ኤክስ ማይነስ ኤክስ ስኩዌር ማይነስ ሲክስ ኤክስ ማለት ነው አይደል የሚሆነው። ይህን እንቀንሳለን። ስንቀንስ የዜሮ ሆነ። ከቱ ኤክስ ስኩዌር ላይ ኔጌቲቭ ኤክስ ስንቀንስ ስንት ነው? ይህ ፕላስ ይሆናል። ስለዚህ ስሪ ኤክስ ስኩዌር ይሆናል ማለት ነው። ስሪ ኤክስ ስኩዌር እዚህ ጋር ከዜሮ ላይ ነው የምንቀንሰው፣ ከዚህ ጋር አቻ የሆነ ዲግሪ ዚ ስለሌለን ማለት ነው። ስለዚህ ከዜሮ ላይ ሲክስ ኤክስ ኔጌቲቭ ሲክስ ኤክስ ስንቀንስ ፕላስ ሲክስ ኤክስ ይሆናል ማለት ነው። ፕላስ ቱ እንላለን ማለት ነው እዚህ ጋር። ዜን ስሪ ኤክስ ስኩዌርን ለኤክስ ስኩዌር ስናካፍል ፕላስ ስሪ ነው የምናገኘው። ስሪ ታይምስ ኤክስ ስኩዌር ስሪ ኤክስ ስኩዌር ማይነስ ስሪ ኤክስ ስሪ ታይምስ ሲክስ ስሪ ታይምስ ሲክስ ስንት ነው? ኤይቲ ኔጌቲቭ 18 ማለት ነው። ሶ ይሄ ዜሮ ይሆናል። ከስድስት ላይ ኔጌቲቭ ሶስት ስንቀንስ ፕላስ ይሆናል ማለት ነው። ስለዚህ ናይን ኤክስ እዚህ ከሁለት ላይ ይህን ስንቀንስ ፕላስ ትዌንቲ ማለት ነው።
plus 20 እንላለን ማለት ነው። ስለዚህ ይሄ ማለት በሌላ አባባል ስንጽፈው ምን ይሆናል ማለት ነው? x plus 3 plus 9x plus 20 ይሆናል ማለት ነው over x square minus x minus 6 ይሆናል ማለት ነው። ይሄን ሪሚንደሩን ማለት ነው። ይሄን እንዲካደረግን በኋላ እኛ አሁን የመጀመረው ኮሻንታችን ስላገኘነው ኮሻንቱ መስራት አይጠበቅብንም። ይሄንን አሁን ያስፈልገንም እንትሆነ ይሄንን እዚህ ጋር ማን ነው ማለት ነው ዲኮምፖዝ ማድረግ ያለብን በፓርሻል ፍራክሽን ዲኮምፖዝ ማድረግ የምንፈልገው ይሄንን ነው ማለት ነው። ስለዚህ ኢቺን ፓርት ብቻ ማለት ነው እሷን ስንወስድ ምንድነው እናደርገው 9x plus 20 over ይሄኛው ዲኮምፖዝ ይሄ ፋክተራይዝ ሲሆን ምንድነው የሚሆነው ከዚህ በፊት እንዳልነው x square minus x minus 6 ዲኮምፖዝ ሲሆን ተባስቶ ስንት ተባስቶ ኔጌቲቭ 1 ተደምሮ ደግሞ ሶሪ ተደምሮ ኔጌቲቭ 3 ተባስቶ ኔጌቲቭ 6 የሚሰጠን ኔጌቲቭ 3 እና ፖዚቲቭ 2 አይደለ ጋትም ኔጌቲቭ 3 ታይምስ 2 ኔጌቲቭ 6 ነው ኔጌቲቭ 3 ፕላስ 2 ኔጌቲቭ 1 ሶ ይሄ ማለት ምን ይሆናል ማለት ነው x minus 3 ታይምስ x plus 2 ይሆናል ማለት ነው። ስለዚህ ይሄ ማለት ምን ይሆናል ማለት ነው x minus 3 ታይምስ x plus 2 ይሆናል ማለት ነው። ስለዚህ ይሄንን በዲኮምፖዚሽን በመሰራበት መሰረት ምን ይሆናል a over x minus 3 times x plus 2 sorry a over ይሄኛው መጨረሻ ላይ ይሄን ምን አድርገው የጋራ ስናወጣ ስለዚህ a over x minus 3 plus b over x plus 2 ይሆናል ማለት ነው። ሶ ይሄንን ምን እናደርጋለን ማለት ነው ይሄንን ስንደምር ከዚህ በፊት እንዳልነው a into x plus 2 rational expression ስንደምር a into a times x plus 2 ማለት ነው plus b into x plus x minus 3 ይሆናል over የጋላቸው ሁለቱ x minus 3 times x plus 2 ማለት እንደዚህ ነው። ሶ ይሄንን ወደ ውስጥ እናበዛዋለን ይሄን ወደ ውስጥ እነዚህን በኋላ ላይ እናስተካክላለን ሲምፕሊፋይ አድርገን ከጨረስን በኋላ a times x ax ይሆናል ax plus 2a plus bx minus 3b ነው የሚሆነው። ዘን እቺኛው እናያዝና ይሄ ኮሌክት እና ተመሳሳይ ዲግሪ ያላቸው ስለዚህ ax plus bx plus 2a minus 3b over ይሄንን ማለት ነው x minus 3 times x minus x plus 2 እናደርጋለን is equal to ቀጥታ ይሄን ወደዚህ ማምጣት እንችላለን ወደ ታይ እናወርደው 9x plus 20 over x minus 3 times x plus 2 ነው የሚሆነው። ሶ አሁን ይሄን ቦዝ ሳይድ በምን እናበዛዋለን በx minus 3 times x minus x plus 2 ማለት እናበዛለን ላይ በሁለቱም ሳይድ ነው በዚህም በዚህም ነው እናበዛ ስለዚህ በሁለቱም ይሄ ይጣፋል ማለት ነው በዚህም ስናበዛ ይሄ ይጣፋል ስለዚህ ምን አገኘን ማለት ነው 9x plus 20 is equal to ax እዚህ ጋር x ን የጋራ ማውጣት እንችላለን አይደለ ለb እና ለa ማለት ነው እዚህ ጋር እንደምናየው ax bx ነው ስለዚህ x የጋራ ነሽ ማለት ነው ለሁለቱ ስለዚህ ምን ይሆናል a plus b into x ይሆናል ማለት ነው plus እዚህ ጋር የጋራ 2a ለ 2a እና ለ negative 3b የጋራቸው አንድ ነሽ ስለዚህ 1 into 2a minus 3b ይሆናል ማለት ነው። ሶ ሁለት ፖሊኖሚ ያለ እኩል ነው የምንለው ዲግሪያቸው ተመሳሳይ ሆኖ ኮኤፊሺየንታቸው አንድ አይነት መሆን አለበት ስለዚህ እዚህ ጋር a+b ዲግሪው x ነው ለዚህስ x ለ9x 9x ነው ስለዚህ ይሄና 9 እኩል መሆን አለባቸው ስለዚህ ምን ይሆናል a+b
is equal to من مالت عالبن is equal to 9 مالت is equal to 9 comma ندازيوم زيجا 2a minus 3b is equal to constant دمو كا constant كليونال 20 مالت عالبن مالت so زيجا a substitute لمارك a is equal to 9 minus b مالت انشلالا مالت سلازي زيجا a بوتا 9 minus b substitute مارك شلالو سلازي 2 into 9 minus b يوانال مالتنو minus 3b is equal to 20 مالتنو so زي ودازي نمتعنا بوتا اندي بقان اي ننسى نوست دمنيونال اولا سي بازازتين اسرا سمنتنو اسرا سمنت سي كنس 9b 2b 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 minus 3b 3b is equal to 20 ነው ያለው ማለት ነው ስለዚህ እዚህ ጋር ኔጌቲቭ b እና ኔጌቲቭ 3b ኔጌቲቭ 2b እና ኔጌቲቭ 3b ስንት ይመጣል ኔጌቲቭ 5b ይመጣል ኔጌቲቭ 5b is equal to ከሃያ ላይ 18 መቀነስ ለምንችል እኩልናል 2 ይሆናል ስለዚህ b is equal to ምን ሆነ ማለት ነው ኔጌቲቭ 2 over 5 ይሆናል ማለት ነው ስለዚህ እዚህ ጋር a ለማግኘት ደግሞ ምንድነው የምንተካውለና ለቢ ይሄን ስንተካ ምን ይሆናል 9 ሲደመር ስንት ይሆናል 2/5ኛ ማለት ይሄን ስናረግ ምን እናገኛለን 47/5ኛ እናገኛለን ማለት ስለዚህ መተ እዚህ ጋር መተን ሰብስቲቱት ማድረግ እንችላለን ማለት ስለዚህ እዚህ ጋር መተን የኤን ስንት ነው ያገኘነው ለኤ 47/5ኛ ስለዚህ ኤ ቦታ ላይ 47 ስንተኛ 5 ነው አይደል 5 into እዚህ ጋር x minus 3 ያለ x minus 3 minus b ለb ስንተኛ ያገኘነው negative 2 over 5 ነው ስለዚህ 2 over 5 into 5 into x plus 2 ማለት ነው x plus 2 እንላለን x plus 2 ስለዚህ ይሄ ዲኮምፖዝ ሲሆን ይሄን እናገኛለን ስለዚህ እዚህ ቦታ ላይ ይሄን መተካት ይችላልው ማለት ነው ስለዚህ የመጨረሻው መልሳችን ምን ይሆናል ማለት ነው x plus 3 x plus 3 plus እዚህ ጋር ምን አገኘን ዲኮምፖዝ እናደርጋለን 47 47 over 5 into x minus 3 minus 2 over 5 into x plus 2 ይሆናል ማለት ነው 2 ይሆናል ማለት ነው ስለዚህ ለ ኢ መልሳችን ይሄንን ይሆናል ማለት ነው በጣም ረዘም ይላል ረዥም ጊዜ ሲጀለ ያው ጥያቄው ስረም ይረዝም ነው ምንም ማድረግ አይቻልም ስለዚህ ለ ኢ መልሳችን ይሄን ይሆናል ማለት ነው በዚህ መልኩ መስራት ትችላላችሁ ኔክስት ታይም ፓርት 3 ከአራተኛ ጥያቄ ጀምረን እንሰራለን መልካም ጊዜ